ሰላም ሰላም እንዴት ናችሁ? ሊሊላ ዩቲዩብ ነኝ። ዛሬ ደግሞ በሌላ ቪዲዮ ተመልሻለሁ። ዛሬ ምሰራው ያጎርት ነው። እንዴት አድርጌ በኢንስታንት ፓት በፕሬሸር ኩከር እንዴት አድርጌ እንደምሰራ ነው ማሳያችሁ። ፕሬሸር ኩከር ብዙዎቻችሁ አባሁን ጊዜ ታቃላችሁ ይገምታለሁ። እኔ በጣም የወደድኩት ቃ ነው። በጣም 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 ዲቴል ሌላ ጊዜ ብዙ ነገር ሰርቼ አሳያችኋለሁ። ለዛሬ ግን ቀለል ያለ ነገር ነው ማሳያችሁ። ሁለት ነገር ብቻ ነው የምጠቀመው። የጎርት ሰራለሁ እና በቃ ቤት አድርጌ ለማሳያችሁ የጎርቱን ነው። አሁን ወደዛ ነው ማልፎ ማለት ነው። ስለዚህ እቃ መቼም ብዙዎቻችሁ በደንብ የምታውቁ ይመስለኛል። ለማታውቁ ሰዎች ካላችሁ ገዝታችሁ ብትጠቀሙት በጣም አሪፍ ነው። እኔ ራሴ ሰሞኑን ብዙ ነገር እየሰራሁ እየሞከርኩት ነው። በጣም በጣም ነው ወደድኩት። እስኪ ለዛሬ ቀለል ያለ ቪዲዮ ልስራና ላሳያችሁ የጎርቱን ማለት ነው። አሁን እዚህ ጋር እሰካለሁ። አልሰካሁትን ሰካሁት ማለት ነው። አሁን ምንድን ነው ማድረገው የጎርት ለመስራት? በቃ አሁን እንደዚህ ኦፍ ነው፣ ጀስት እንደበራ ነው ያለው ማለት ነው። የምጠቀመው ይሄ ሆል ሚልክ ነው። በቃ ሆል ሚልክ ወተት ይሄኛውን ነው እኔ የምጠቀመው ማለት ነው። ግን ማንኛውንም ሆል ሚልክ መጠቀም ትችላላችሁ። እናንተ የምትፈልጉት በአካባቢያችሁ ያለውን ሆል ሚልክ መጠቀም ትችላላችሁ። እኔ ግን ከዚህ በፊት ሁለት ጊዜ ይህን ተጠቅሜው ቆንጆ የጎርት ስላገኘሁኝ አሁንም በሱ ነው የምሰራው ማለት ነው። እና ይሄኛውን ጨምራለሁ ማለት ነው። በጣም አሪፍ ነው። አሪፍ የጎርት ነው ያገኘሁት። ብዙ ነገር እየሰራሁ እየሞከርኩ ነው። ሌላ ነገርም በተከታታይ ሰርቼ አሳያችኋለሁ። እኔ ራሴ ይሄንን ዩቱብ ላይ ብዙ ሰዎች ብዙ ነገር እየሰሩ አይቼ በጣም ነው የወደድኩት። ለዛ ነው የገዛሁት። ግን እውነትም ሰው ሁሉ የሚናገረው ነገር ትክክል ነው። በጣም ብዙ ቪዲዮ አይነበረ በጣም ትክክል ናቸው። አሁን ይሄ ሁለተኛውን ካርቶን ጨምር ያለው ማለት ነው። በሁለት ነው የምሰራው። እዚህ ጋር ራሱ ውስጡ ልክ አለው ማለት ነው። ከዛ ልክም ማለፍ የለብንም። እኔም አላለፍኩም፣ ግን አሁን ሁለት ነው የሰራሁት የጨመርኩት ማለት ነው። በሁለት ነው የምሰራው። ሌላ ደግሞ ምንድነው እዚህ ጋር የጎርት ያስፈልገናል። ጀስት ፕሌን የጎርት ምንም ነገር ያልተቀላቀለበት ነጩ የጎርት ያስፈልገናል። ግን ይሄኛው ሎፋት ነው 0% ነው፣ ምንም ነገር የለውም ፋት ማለት ነው። እናንተ 2% ሌላ የምትፈልጉትን መጠቀም ትችላላችሁ። ግን ፕሌን የጎርት መሆን አለበት፣ ምንም ነገር ያልተቀላቀለበት ነጩ መሆን አለበት። ምክንያቱም እዚህ ውስጥ የምንጨምረው እንደ እርሾ ነው የምንጠቀመው ማለት ነው። እርጎ እንዲሰራልን እንደ የጎርት እንዲሰራልን እንደ እርሾ እንጠቀመዋለን ማለት ነው። ስለዚህ የምጨምረው ይሄ ሻይ ማንኪያ ነው። እንደዚህ አድርጌ እንግዲህ ሰሞኑን ስሰራ ቆንጆ በሆነልኝ አይነት መንገድ ነው ማሳያችሁ ማለት ነው። አንድ ማንኪያ ጨምሬያለሁ። የፈለጋችሁትን ያህል መጨመር ትችላላችሁ። ግን ያው ብዙ ቢሆን ጥቅም የለውም፣ እርሾነቱ እንዲያገለግል ብቻ ነው። 3 ማንኪያ ጨምሬያለሁ። በቃ 4 ማንኪያ ጨምሬያለሁ ማለት ነው። ይሄን ያህል ነው የተረፈው። ልጨምረውም ችግር የለውም፣ 2 ስለሆነ ግን በቃ ልጨምረው። 1 ማንኪያ ቢሆን ነው የሚተርፈው። ምክንያቱም እርጓችን በጣም ቆንጆ ይሆንልናል ማለት ነው። ከዚህ በኋላ የምናደርገው ምንድነው እንደዚህ አይነቱ ብስክ ማስያ እንደዚህ ብስክ ፈልገን በእንደሱ ቀስ እያልን እቃችንን ሳንጎዳው ታቹን ቀስ እያለን እርጎውን እንቀላቅለዋለን ማለት ነው። ከውስጥ ያለውን በደንብ አድርገን እንደዚህ እስከምንነካው ድረስ እንደዚህ አድርገን በደንብ አድርገን ከቀላቀልነው በኋላ ከዛ ምንድን ነው የምናደርገው ማለት ነው መልሰን እንዘላለን። ላክ ማድረግ ያለው እዚህ ጋር ኦፕን እና ክሎዝ የሚል ራሱ የተጻፈ ነገር አለው። እሱን ተከትለን መሄድ ነው ማለት ነው። ምንድነው ይሄኛው ማሽን
እዚህ ጋር ወደ ሲል ምናምን ማዞር አይጠበቅም አውቶማቲክስ ልክ ስዘጋው ራሱ ወደ ሲል ፖዚሽን ይቀይራል ማለት ነው እኔ ማረግ አይጠበቅብኝ ዩቲዩብ ላይ ያየሁት አንዳንድ ማሽኖች ምንድናቸው ወደዛ መቀየር ወደ ሲል ፖዚሽን መቀየር የሚያስፈልጋቸው ኢንስታንት ፓቶችን አይቻለሁ የዚህኛው ግን አዲስ የመጡት ናቸው መሰለኝ ወደዛ መቀየር አያስፈልገውም በቃ ራሱ አውቶማቲክሊ ይሄን ላክ ስታደርጉት ራሱ ይቀየራል ማለት ነው ሲጨርስ ብቻ ይሄን ማስተንፈሻውም ነው የምታስተነፍሱት ማለት ነው ሌላ ነገር የለውም ማለት ነው ራሱ አውቶማቲክ ነው የኛው አሁን ምንድነው ማረጋው አሁን ይሄው ኦፍ ነው ያለው ማለት ነው ኦፍ ነው እዚህ ጋር የጎርተን ሚለውን እጫናለሁ ከዛ በኋላ 2 ሰዓት ነው የሰጠኝ እኔ እጨምርበታለሁ ማለት ነው 8 ሰዓት አድርጌዋለሁ ማለት ነው አሁን እንደምታዩት ከዚህ በኋላ ቦታውንም አላንቀሳቅስም ምንም ነገር አላረጋውም ከ8 ሰዓት በኋላ እንገናኝ ማለት ነው 8 ሰዓት ሞልቼዋለሁ አሁን 8 ሰዓት ጠብቆ ራሱ ሰዓቱን ይቆጥራል እንደምታዩት 00 ነው ከዛ በኋላ 1 ሰዓት 2 ሰዓት ይያለ 8 ሰዓት ከሞላው በኋላ ራሱ ያቆማል ማለት ነው አሳያችኋለሁ ከ8 ሰዓት በኋላ ተመልሼ እመጣለሁ አብራችሁ ይቆዩ አሁን ተመልሻለሁ ማለት ነው ሰዓቱ 15 ደቂቃ ነው የሚቀረው ለ8 ሰዓት ስለዚህ እርጎዬን በዚህ ነው ማስቀምጠው እኔ የሚመቸኝ በዚህ ነው ምክንያቱም እንዲቀዘቅዝ ፍሪጅ ውስጥ ለማስገባት ስለሚመቸኝ ክዳንም ስላለው ማለት ነው እኔ በዚህ ነው ማስቀምጠው ስለዚህ ምንድነው ማረገው አሁን እርጎ ማስቀምጠልበትን እቃ በወይራ አጥነዋለሁ ማለት ነው ይሄ ራሱ አሁን ሽታው ወይራ ወይራ ነው የሚለው አጥቤን አስቀመጥኩት ግን ደጋግሜ ወይራ ስላጠንኩት ማለት ነው አሁን የወይራ ሽታ ነው ያለው ማለት ነው ስለዚህ አሁን ወደዛ ስለዚህ እንደዚህ ወይራ አዘጋጅቻለሁ ማለት ነው እንደዚህ አድርጌ እንደምታዩት እንደዚህ በወይራ አጥነዋለሁ ትንሽ ምክንያቱም በጣም ቆንጆ ነው የሚሆነው ሽታው በጣም ደስ ይላል በወይራ የታጠነ እቃው በወይራ ሲታጠን እርጎ በጣም አሪፍ ነው የሚሆነው ያው ሁላችንም እናቃለን በአብዛኛው ያው ስራ ታጥኖ አይደለ ጠላ የሚዘጋጀው ይሄኛው ደግሞ እርጎ የምናስቀምጥበት እቃ እንደዚህ ሲታጠን ልነግራችሁ አልችልም በጣም አሪፍ ነው ያው ሁላችሁም ታውቁታላችሁ ብዬ ገምታለሁ ማታቁ ሰዎች ካላችሁ ግን እርጎ ለመስራት ካሰባችሁ ማንኛውንም እቃ እርጎ የምታስቀምጡበትን እቃ እንደዚህ አድርጋችሁ በወይራ ወይራ የምታገኙ ማለት ነው አበሻ ሱቅ ውጭ ሀገር የምትኖሩ አበሻ ሱቅ አካባቢ አለ እንደዚህ አድርጋችሁ የለመደ ከሆነ ብዙ አያስፈልገውም ትንሽ ከታጠነ ይበቃዋል አዲስ ከሆነ ትንሽ ክዳን ካለው ቶሎ ክድን አድርጋችሁ ልታስቀምጡት በቃ አንዴ እንግዲህ ጤና አዳም ያስፈልግ ነበረ እኔ ያለሁበት አካባቢ ጤና አዳም የለም እንደዚህ በደንብ አድርጋችሁ እንፋሎቱ እንደዚህ በደንብ ጭሱ ማለት ነው ጭሱ በደንብ እንደዚህ ከገባ እንደዚህ ክድን ጭሱ ሳይወጣ እንደዚህ ክድን አድርገን ይታያችሁ ከሆነ ጉም ሆኗል ጭሱ ራሱ ውስጡ አሁን እንዳያችሁት በቃ ኢንድ ብሎ ጨርሷል ማለት ነው አሁን በቃ ከፍቷል ማለት ነው ሶኬቱን ነቀልኩት ማለት ነው ከፍቷል ማለት ነው እንደምታዩት ነው አሁን እንደምታዩት ነው ይሁት ማስኪያው ማንኪያውን ሳስገባበት ይሁት እንዴት እንደሆነ በጣም አሪፍ ነው የሆነው ማለት ነው በቃ እንደዚህ ቁርስ የሚል ነው ወፍረቱን ሁሉ ይዩት ይሄ ደግሞ ሲያድር ማንሳት በቃ በጣም በቃ ወፍረቱን ለግራቹ አልችልምና በጣም አሪፍ በጣም በጣም ቆንጆ ነው የሚሆነው እንደምታዩት ነው አሁን ደግሞ እስኪ ላውጣውና ላሳያችሁ እኔ አነስ ባለችው ጭልፋ ነው የምቀዳው ለመቅዳት እንዲመቸኝ ማለት ነው ይሄው እንደዚህ አድርጌ ቀድቼዋለሁ ማለት ነው በሁለት እቃ
እና አኛ እንደምንፈልገው ነው እንጠጣው ማለት ነው። በሚጥሚጣ የሚፈልግ ሰው ሚጥሚጣ እንደዚህ ነስነስ አድርጎ የሚፈልገውን ያህል እንደዚህ በሚጥሚጣ መጠጣት ይቻላል ማለት ነው። ሌላ ደግሞ በፍሩት መጠጣት የሚፈልግ ሰው ካለ እኔ ስትሮበሪ ነው እንደዚህ ያዘጋጀሁት ማለት ነው። ስትሮበሪም እንደዚህ ማረክ ትችላላችሁ። በጣም ብዙ ሰዎች በስትሮበሪ በብሉቤሪ አርካው በተለያየ ፍሩት ያረካሉ። እኔ ለዛሬ ያዘጋጀሁት በስትሮበሪ ነው ማለት ነው። እንደዚህ አድርገን ምንፈልገው አይነት ሁለቱንም ማንፈልግ ከሆነ ደግሞ ነጩን ብቻ ማድረግ እንችላለን ማለት ነው። እንዴት አሪፍ ሲያውት ራሱ በጣም የሚያምር ነው። እንሲያድር ደግሞ ለነክራችሁ አልችልም። በጣም አሪፍ ነው የሚሆነው። በጣም ከዚህ የበለጠ ይወፍራል። ምክንያቱም ፍሪጅ ውስጥ ስለሚያድር በደንብ እርግት ብሎ ነው የሚያድረው ማለት ነው። ከሁለት ሰዓት በኋላ ደግሞ በደንብ ከቀዘቀዘ በኋላ ከኢንስታንት ፓት ውስጥ አውጥቼ ወደ እቃው ገልብጬ ደግሞ አሳያችኋለሁ ማለት ነው። ለአሁን እንደዚህ ሆኗል። አብራችሁን ቆዩ። ከሁለት ሰዓት በኋላ ተመልሼ እመጣለሁ። ይሄው ከሁለት ሰዓት በኋላ ተመልሻለሁ። በደንብ ቅዝቅዝ ካለ በኋላ ለነገሩ ሙቀት የለውም፣ ምንም አይነት ሙቀት የለውም። ምክንያቱም በጣም ልስስ ባለ ኤሌክትሪክ ስለሆነ የሚጠቀመው ራሱ ኢንስታንት ፓቱ እንኳን ምንም የመጋል ነገር የለውም። ግን ትንሽ ከወጣ በኋላ የጎርቱ ትንሽ ሞቄ ማለት ነገር ስላለው ፍሪጅ ውስጥ ለመክተት ከሁለት ሰዓት በኋላ በደንብ ሲቀዘቅዝ እዚህ ውስጥ ገልብጨዋለሁ ማለት ነው። እንደዚህ አድርጌ አስቀምጨዋለሁ። ይሄንን እቃውም ለእኔ ይመቸኛል ፍሪጅ ውስጥ ለማስገባት። ሁለት ወተት የተጠቀምኩት ሁለት ካርቶን የተጠቀምኩት በዚህ አንድ እና ሁለት ብርጭቆ የሚሆን ነው የወጣው። ከዚህ ሌላ ሁለት ብርጭቆ እና በዚህ አንድ የጎርት አግኝቻለሁ ማለት ነው። እንደዚህ አድርጋችሁ እናንተም በየቤታችሁ እንድትጠቀሙ ያልሞከራችሁ ሰዎች ካላችሁ ብዙዎቻችሁ ታውቃላችሁ፣ እየሞከራችሁ ነው። ይሄ ኢንስታንት ፓት በእውነት ነው ምን የምናገረው። እስከዛሬ ራሱ አለመግዛቴ እየቆጨኝ ነው ያለው። በጣም አሪፍ እቃ ነው። የተለያዩ ምግቦችን ሰሞኑን እየሞከርኩበት ነው፣ ወድጀዋለሁ። እናንተም ገዝታችሁ ብትጠቀሙበት ደስ ይለኛል። ሰው ሁሉ የሚናገረው ነገር ትክክል ነው፣ በደንብ ትክክል ነው። ዩቱብ ላይ ካያችሁ ብዙ ሰዎች ስለዚህ ነገር ጥቅሙ ጉዳቱንም በዛው ልክ ጥንቃቄ በጣም ስለሚያስፈልገው ማለት ነው። ስለዚህ ለዛሬ አዘጋጀሁላችሁ የእርጎ ቪዲዮ ይሄን ይመስላል። እስካሁን አብራችሁ ስለነበራችሁ በጣም አድርጌ አመሰግናለሁ። ለቻናሌ አዲስ የሆናችሁ ሰዎች ሰብስክራይብ በማድረግ ቤተሰብ እንሁን። በሌላ ቪዲዮ በሌላ ጊዜ እስከምመለስ ድረስ በጣም አመሰግናለሁ። ሰላማችሁ ይብዛ። ሰላም ሁኑ። ቻው።